ሰላም የቻናላችን ቤተሰቦች እንዴት ናቸው? በዛሬው ፕሮግራማችን እንዴት ነው በእንግሊዘኛ ራስን ማስተዋወቅ የሚለውን አብረን እናያለን። የምንለቃቸው ቪዲዮዎች እንዳያመልጣችሁ ቻናላችን ሰብስክራይብ ማድረግ እንዳትረሱ። አርከፉን ወርዶፍቶ ቻናል ሊኬኛ ነጋን ኬኛ በከጅርተን ተስናደቀቡ ሰገንታ ኬኛ ራቲን አከሚታፋን እንግሊፋቲን ኦፊሱን አከደንዳው ወሊንዳል ሰገንታሌን ኬኛ ከስንጀል እንደበሪፍ ቻናል ሊኬኛ ሰብስክራይብ ጎቹ እንደገቲና የመጀመሪያው ሄሎ ኢትስ ናይስ ቱ ሚት ዩ ሚለው ነው። በአማርኛ ስለተዋወቅኩ ደስ ብሎኛል ወይም ስላገኘው ደስ ብሎኛል እንደማለት ነው። በኦሮምኛ ዋና ሲበሪፍ ናቲቶሌራ ዮኪን ዋና ሲአርጌፍ ናቲቶሌራ። ሁለተኛ ማይ ኔም ኢዝ ዳሽ አይ አም ዳሽ I am called dash። ይሄ what is your name ለሚለው ጥያቄ መልስ ለመስጠት ነው ማለት ነው። my name is my name is አበበ ማለት ይቻላል። I am አበበ I am called አበበ ማለት ይቻላል ማለት ነው። አፋን ኦሮሞቲን መቃን ከኤኙ ጀዳሜ ይሩጋፍቶ my name is አበበ I am አበበ I am called አበበ ማለት ይቻላል ማለት ነው። ሶስተኛ I am from dash where are you from ለሚለው ጥያቄ መልስ ለመስጠት ነው ማለት ነው። this means what country or city were you born in ለሚለው ጥያቄ መልስ ለመስጠት ነው ማለት ነው። ከየት ነህ ለሚለው ጥያቄ መልስ ለመስጠት ይሆናል ማለት ነው። I am from አዲስ አበባ ማለት ይቻላል። I am from ጅማ ማለት ይቻላል። አኒ ጅመራን ኡፌ እቹ አፋን አኒ አዲስ አበባ ኡፌ እቹ ደንዲኛ። አራተኛ I live in dash where do you live now ለሚለው ጥያቄ መልስ ለመስጠት ነው ማለት ነው። I live in America I live in China ማለት ይቻላል ማለት ነው። የምትኖሩበትን ቦታ ለማሳወቅ ማለት ነው። አምስተኛ I have been learning English for dash How long have you been learning English for ለሚለው ጥያቄ መልስ ለመስጠት ይጠቅማል ማለት ነው። እንግሊዝኛ መማር ከጀመርክ ስንት ጊዜ ነው ለሚለው ጥያቄ መልስ ለመስጠት ይሆናል ማለት ነው። አፋን እንግሊፋ እርገበረችው ቀብዲ አምን ያፍጅል ዴቪክኑፍ ታአለች I have been learning English for a month 2 months 6 months a year ማለት ይቻላል ማለት ነው። ስድስተኛ I am learning English where are you learning English ለሚለው ጥያቄ መልስ ለመስጠት ይሆናል ማለት ነው። እንግሊዝኛ የት ነው የምትማረው ለሚለው ጥያቄ መልስ ለመስጠት I am learning English at school, at home or online ማለት ይቻላል ማለት ነው። አፋን እንግሊፋ የሰቲ ወራት ጋፊ ጀዱፍ ዴቪክኑፍ ፈየደና ጅቹ እንግሊዝኛ ቋንቋ የት ነው የምትማረው ለሚለው ጥያቄ መልስ ለመስጠት ይሆናል ማለት ነው። ሰባተኛ I am dash years old How old are you ለሚለው ጥያቄ መልስ ለመስጠት ይጠቅማል ማለት ነው። How old are you ጋፊ ጅኡፍ ዲቪክኑፍ ታይቹ I am
in early, mid, late 20s jechuudha dandeessu. umurii keessan himuun barbaannechu እድሜያችሁን መናገር ካልፈለጋችሁ I am in early or mid or late 20s ማለት ትችላላችሁ። ስምንተኛ I am dash what do you do በሚለው ጥያቄ መልስ ለመስጠት ይሆናል ማለት ነው። what do you do ከፍየል ዴቪ ከሚጠራችሁ I am student, I am a mother, I am a teacher, I am a chef, I am a nurse ማለት ይቻላል ማለት ነው። እነዚህ መልሶች መስጠት ይቻላል። ዘጠነኛ one of my hobbies is dash በትርፍ ጊዜ ምንድነው መስራት የምትፈልገው ለሚለው ጥያቄ መልስ ለመስጠት yeroo boqonnaa keetti maal hojjechuu jaalatta gaaffii jedhuuf deebii kennuuf fayyada jechuudha. One of my hobbies is going out with friends, watching movies, learning English ማለት ይቻላል። እነዚህን መልሶች መስጠት ይቻላል ማለት ነው። አስረኛ I enjoy or like blank space መስራት የሚፈልገው ወይ የሚመቸኝ ነገር ለሚለው መልስ ለመስጠት ማለት ነው። ዋናን hojjechuu jaaladhu kanadha jennee deebisuuf fayyadamna jechuudha. I enjoy listening to music, I enjoy reading, I enjoy chatting with friends ማለት ይቻላል ማለት ነው። እናመሰግናለን። የዛሬው ፕሮግራማችን በዚህ ያልቃል። ቻናላችን ሰብስክራይብ ማድረግ እንዳትረሱ። ገለቶማ ሰገንታን ኬኛ ራስ መረጥ ተሙራማ ቻናል ሊከኛ ሰብስክራይብ ጎቹ እንደገቲና